እዚህ ጋር ዳራ ሳልከኝ እዚህ ጋር ዳራ ያስከኝ ሰለፊ ከ አንተ ምንድነው ሰለፊ ቴ ምንድነው ምትለኝ ነው እናት ነው ምን ይላል እኮ እሺ ምን ይላል የትራፊክ ጭነት ምን የትኛው እንደሆነ ሃያ እሺ ምን ይላል የትራፊክ ተቆጣጣሪ ትዛዝ ያልፈጸመ ወይም የተሳሳተ መረጃ የሰጠ ወይም አንቆም ሲይዝ በእንቢተኝነት ሳይቆም የሄደ ይላል እዚህ ጋር ዳራ ዛልከኝ እኔ ደግሞ ዳሪያ ስልኝ ዳሪያ ስኩኝ ይሄው እዚህ ጋር ነው ዳሪያ ይሄው እነሱ ነበሩ አይደል እዚህ ጋር አረን እነሱ ነበሩ ዳር አስኩ ስለፊቴ ስለፊቴ አንተ ስለፊቴ ለተናገረን ይችላል ንገረኝ ዳር ያዝ ዳር ያስተልክ አቤት አልኩ ፍቃደኛ ሳልሆን ቆማለሁ እንዴ ፍቃደኛ ካልሆንኩማ ጥሼ እኮ ሄዳለሁ እዚህ ጋር ነው ቆምኩ አንተ ምን አድርጌ ጥፋ እኮ ያጠፋው ጥፋት ፊቴ ነው ያልከኝ አይደል ፊቴ ምን ሆነ ፊቴ ምን አደረኩ ፊቱ ሳይሆን አንተ እኮ ፍቃደኛ አይደለም በቃ ፍቃደኛ ቆምኩ ፍቃደኛ ሳልሆን ቆማለሁ እንዴ ፍቃደኛ ስለሆንኩ እኮ ነው ቆምኩ ፊት ተፈሳቀስ እንዴ ምን አድርጌ ምን አድርጌ ያጠፋሁትን ጥፋት ይሄ ነው ብለህ ንገረኝ ያጠፋሁትን ጥፋት ንገረኝ ይሄው እዚህ ዜብራው ጋር ቆማልከኝ አልፌ ቆምኩ ሌላ ጥፋት ንገረኝ አላጠፋሁማ እኮ ግባ ትሄዳለህ በቃ መዛፍቀር ትችላለህ እሺ ነው ብራዘር ልትቀጣ እኮ አይደል በቃ ይማማማር እኮ ጠበቱ ሶሉሽን እኮ ነው ለግን ለነገ አስተማር ማስተማሪያው መጨቃጨቁ ማስተማሪያው ከተጨቃጨቀ ራሱ ማስተማሪያ ነው ለግን ራሱ እኔ ብቻ ሳይሆን ሌላ ቦታ ሲቆ እንዲህ ማለት ነው ፊት እንደዛ ባረ ፊት እንደዛ ታ ታለ ምን ማለት ፊቴን ምን አደረ አይ በቃ ተውሽ አቤት ብራዘር ለማ ዛዘኛ አይደለም አይ በቃ እሺ ለማ